እንዴት ነው መሐመድ? እንዴት ነው ዛሬ ዘሩን ጀመር? ዘሩን አውጥተዋል እንዴ ወደ? ሁሉ ሞቷል? እሺ። መዳበሪያው ሞቷል? አዎ ሁሉ ሞቷል። ሰንጅራ ፈልገው? ሄዱ። እሺ አሁን እንጥመድና በጧት እንጀምረው። አማኒ ወለም ቢስሚላህ ረህማን ረሂም። ና መሐመድ እንዴት ነው ዘር አንጥተሃል? አዎ አንጥቻለሁ። ማዳበሪያም ቀርቧል አይደለ? በሮቹን አንጥልኝና እንጥመድ አሁን። እሺ ጠጋ ጠጋ አርጓቸው። እሺ አዎ ቶሎ በሉ። ኩሎ ና ይዘህ ነው ወደዚህ አቅርብልኝ። ና ና ና ና ና ኩሎ ና ና ኩሎ እንክ ጠጋ ጠጋ አርጉትና ወደ ጠመድ አድርገን ቶሎ ባለሙያች እየመጡ ስለሆኑ ወደ ዘሩን ጀምረን ቶሎ ቶሎ እንዝራ። ሸይ ማም ደህና አደሩ ወይ? እንደምን አሉ? ደህና ነዎት ወይ? እንደምን አሉ? ደህና ነዎት? ደህና አደሩ? እንደምን አሉ? ደህና ናችሁ? ደህና አለን አለን። እሺ ሸይ ማም አሁን ሁሉ ነገር አዘጋጅተዋል አይቼዋለሁኝ። ማዳበሪያውንም ጤፉንም ሃይላንዶም አዘጋጅተዋል። እስኪ በጤፍ በመስመር መዝራትን እስኪ ተሞክሮውን እስኪ ያሳዩኝ። እኔ ስሜ አርሶ አደር ሸይ ማም መሐመድ እባላለሁ። ተረፍ ቀበሌ አሳጉሬ ጎጥ ነኝ። ያው ዛሬ ዘር ጅመራ ቀን ነው። ያው ለአርሶ አደር አስተማሪ የሆነ የጤፍ የዝግጅቱ ዘር ጉዳይ መጀመሪያ ድግግሞሽ የታረሰውን ጉዳይ ነው። አሁን ባለፈው ላው ላይ በልግ ስለነበረ ጊዜውን ማጠር ስላለ ሶስት ጊዜ አርሼ አሁን በአራተኛ ነው እንግዲህ ያው ለመዝራት የቀረብኩት እና ይህን ተሞክሮ ለማሳየት ለአርሶ አደሩ አስተማሪ ሆኖና በጣም እጅግ በጣም በላቀ ደረጃ መሬቴን አለስልሼ ዛሬ ልጀምር ተዘጋጅቻለሁ እና ደግሞ ግብአትና ይሄ ቴክኖሎጂውን ያቀረብኩት አለ። ያንንም ደግሞ አሳያለሁ። እሺ ዛሬ ያው ይህንን ግብአት ዛሬ አቅርቤያለሁ። የዘሩን አይነት እናንት ነው ይኸው እዚህ አገርበል። ይሄ ጤፍ ነው ዛሬ ይሄ ጤፍ ያቀረብኩት ምርጥ ዘር ነው። ተግብርና የመጣ ዘር ነው። ስሙም ቦሴስ ይባላል። ምሳሌ ለአንድ ሄክታር ቢሆን 5 ኪሎ ግራም ነበር። የኔ ደግሞ ሁለት ጥማር ስለሆነ 2.5 ኪሎ ግራም ነው ያዘጋጀሁት። በጣም ምርጥ ዘር ነው። ያው ዛሬ ይሄን ዘራ ዘሩ ንጹህ መሆን አለበት። ምክንያቱም ሃይላንድ ውስጥ ገብቶ ውጣ ሲሉ ስለማይወጣ እንደዚህ ንጹህ ዘር በደንብ ተበጥሮ እንደዚህ መዘራት አለበት። ያዘጋጀሁት ያው ይሄን ማዳበሪያ ያው ከዘር ጋር የሚሄድ ስለሆነ ጥቁሩ ማዳበሪያ ነው። ዳብ ነው ወይም ኤንቢኤስ ይባላል። ይህን ያዘጋጀሁት ከጤፍ ጋር አብሮ ስለሚሄድ ነው። የኔ መሬት ሁለት ጥማድ ስለሆነ 50 ኪሎ ነው ያዘጋጀሁት ለሁለት ጥማድ። ኩንታል ቢሆን ግን አንድ ኩንታል ነበር ሄክታር ቢሆን። ስለዚህ ይህን አዘጋጅቻለሁ። በዚህ ዘሬ ልጀምር ነው ማለት ነው። ሌላው ደግሞ ያዘጋጀሁት ግብአት ይህንን ሃይላንድ ነው። ይህ እንደዚህ እንግዲህ ያው አዘጋጅቼ አስቀምጫለሁኝ። ከዛ ይህ እንደዚህ ይገጠምና በጣም ጤፉ ምርጥ ዘር ከሆነ ተበጥሮ አለዛ ምርጥ ዘር ከሆነም እንደዚሁ ማለት ነው። ከዚህ በላይ ደግሞ ማለፍ የለበትም፣ መሙላት የለበትም። ከዚህ ካለፈ ሲረጩ ስለሚታፈም ማለት ነው ትንፋሹ። እንደዚህ ከሆነ መሰራት አለበት ነው። ይህን ጨርሼ አቅርቤያለሁ፣ ተዘጋጅቻለሁ። በጣም ጥሩ ሸይማም፣ ሁሉም ነገር ግብአቱን አዘጋጅተዋል። ጤፉንም አሳይተውኛል፣ አዘጋጅተዋል። ማዳበሪያውንም በአግባብ አዘጋጅተዋል። ሃይላንድም ሳይቀር አዘጋጅተዋል። እስኪ አሁን ደግሞ አዘራሩን እስኪ ያሳዩን። እስኪ እሺ፣ አሳያቸዋለሁ። አሁን እርሻ ልጀምር ነው። እርሻ ከመጀመሪያ በፊት አሁን ድግሬ ይሄው፣ ይሄ አሁን እርሻ ልጀምር ነው። ይሄ ድግር በ20 ሴንቲሜትር ያዘጋጀሁት ድግር ነው። ዘሩን ላከፋፈትና ለቦው እንዲመች ማለት ነው። አሁን እንግዲህ በዚህ 20 ሳንቲም ቦይ ስለሚመጥ ነው ድግሩ። እርሻ ልጀምር ነው። ሂድ ኩሎ፣ ሂድ ሂድ፣ ውጣ ውጣ፣ ሂድ ሂድ ኩሎ።
ማና ወለ ኑታ ና ና ሂድ ሂድ እንግዲህ ሂድ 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 ትለም ወርደ ኩሎ ኩሎ ኡታ ኡታ ይሄንን ቦይ አሁን እየቀደርኩ ሄዳለሁ በውም 20 ሳንቲም ነው እንደዛ እንዳሳየሁክ ማለት ነው ከዛ ይሄን ቀድጄ ስመለስ አንተ ባጥበዋለህ ማለት ነው መዳበሪያውን ሂድ ኩሎ ድርዳሮ ነው ማካሄደው አሁን ከድርዳሮ በኋላ ቁም ሂድ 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 አሁን ይሄንን በ20 ሳንቲም ስፋት እየቀደርኩ ቦይ ቀድጃለሁ ተኋላ መደበሪያ የንጠበጠበ መንጣት ነበረበት አሁን ግን ለሳይንሱም እንድመችና ሁሉም እንዳየው ከልጁ ጋር ጀመረን አንጠባጥበን እንንጣ እንዳንጠባጥብ አደርጋለሁ አሁን መሐመድ ና ማዳበሪያውን ያዝናና አሁን ይሄው መደበሪያውን ዝህን ጀምራለን አሁን መደበሪያው ሲንጠባጠም ማለት ነው እቺ አንድ ኮርኪ መደበሪያ ለሁለት እርምጃ ነው ርቀት ነው የምትሰፈረው 2 ሜትር ማለት ነው ለሁለት ሜትር ማለት ነው አሁንም እቺ ተሰፈረና ለካለሁኝ ከዛ እጄ እንደሚሞላ መጥን አረግና አሁን 6 ሆነ አይደለ 6 ሜትር 6 ኮርኪ ሆነ ይሄ 6 ኮርኪ የሚንጠባጠበው ለ12 እርምጃ ነው ለ12 ሜትር ለ12 ሜትር ይንጠባጠባል ልክ ያው ሁሉ ግዜ እንደዚህ ተቆንጥሮ ስለማይጨረስ ለማንኛውም ማርሶ አደር አስቸጋሪ ስለሆነ በዚህች መጥኖ ማንጠባጠብ ይችላል ማለት ነው መዳበሪያ ስንተከም ዳፕ ሸይማም አንተ እንዳልከው ትክክል ነህ አንድ ኮርኪ ለሁለት እርምጃ ወይ ደግሞ ለሁለት ሜትር ነው የምንጠቀምበት ነገር ግን በአጭር ጊዜ ወይ ደግሞ ጊዜ እንዳይወስድብን በመዳፋችን አርገን ኮርኪን ቆጥረን ማድረግ እንቻለን ግን ያንዳንዱ አርሶ አደር ግን የመዳፈው ሁኔታ የተለያየ ነው ያንዳንዱ ትልቅ አለ ያንዳንዱ ደግሞ ትንሽ አለ እና በዛ መልክ ነው የምናረገው ሰባት ሚዛለ ስምንትም ሊሆን ይችላል በኮርኪ ስምንት ከሆነ 16 ሜትር እንጠቀማለን ማለት ነው 16 እርምጃ ሰባት ከሆነ ደግሞ 14 እርምጃ ወይ ደግሞ 14 ሜትር እንጠቀማለን ያንተ አሁን ለምሳሌ 6 ኮርኪ ነው የሆነው ለ12 እስኪ እሱ ደግሞ እንለካውና እስኪ እንየው እስቲ እሺ በጣም ልዩነቱ 2 3 4 5 6 7 8 አየው ልዩነቱ የሳቸው አሁን 8 ነው የሆነው ለ16 ሜትር ወይ ደግሞ ለ16 እርምጃ ነው ማለት ነው ለዚህ ነው ልዩነት አለው ያልኩና እያንዳንዱ ልዩነት ስላለው ለሁሉም እኩል አይደለም እናደርገው እንደዚህ ሰፍረን ነው የምንጠቀመው ነው እሺ አዎ ልክ ነው ይሄ በ6 ኮርኪ መጥን ነው የተዘገነው ይሄ ለ12 ሜትር ርቀት ነው የሚያገለግለው ማለት ነው ከዚህ ሲንጠባጠብን በቦይ ውስጥ እንደዚህ እንደዚህ ያደረግን ከውስጡ አንዳትወጣብን እያንጠባጠብን እንሄዳለን ማለት ነው ከዛ አሁን መሐመድ ይሄንን ስናንጠባጥም ማለት ነው ከቦይ ውስጥ መውጣት የለበትም ሸህማም ግን ለምንድን ነው ቦይ ውስጥ የምታደርጉት ማዳበሪያው ግን አዎ ይሄን ምንድን ነው ቦይ ውስጥ የምናደርገው አንዱ አጠቃቀሙ ከዘሩ ጋር እንዳይገናኝብን ማለት ነው ይሄን እንደዚህ ያደረግን ያንጠባጠብን እንሄዳለን ያው አጠቃቀሙ እንደዚህ ነው ማለት ነው ከቦይ ጋር ከዘሩ ጋር እንዳይገናኝ ነው አዎ ከዘሩ ጋር እንዳይገናኝ ነው ውስጥ መግባት ያለበት ስራው ጥሩ ነው ሸሂማም ጥሩ ነው ቅድም እንደነገሩኝ ማዳበሪያ ቦይ ላይ ያደረጉት ከዘሩ ጋር እንዳይቀላቀል እንዳይገናኝ ነው ግን ዘሩ እንዴት ነው ታዲያ የሚዘሩት የት ላይ ነው የሚዘሩት ታዲያ ዘሩ ጤፉ ዘሩን ይሄን ማዳበሪያ አንጠብጥቤ ስመጣ በጅረቷ ውስጥ ማለት ነው ከዛ ስመለስ ስደረድረው አንደኛ ማዳበሪያውን ያለብሰዋል ከዛ በኋላ ደግሞ ከማዳበሪያና ከማልበሻው መካከል ትንሽ ከ2 እስከ 3 ሳንቲሜትር ክፍተት አላት እዛ ውስጥ ነው ዘሩ ጤፉ እንደገና የሚረጨው በሃይላንድ ማለት ነው ዘሩ ነው በኋላ እናያለን እሺ ለመቀጠል አሁን ቅድም እንዳሳየሁክ ተቦይ ሳይወጣ ውስጥ ውስጥ አንተ አንጠባጥበልኛለህ እኔ ፈር እየቀደድኩ እሄዳለሁኝ በ20 ሳንቲሜትር ርቀት እሄዳለሁ ና ና ኩሎ ና ና እባ ኩሎ ሄድ ሄድ ታ ኩሎ
يان تبع تبقى هون استوستان تما تعلق كان يقعد تكتله ما لتنا تأكله كله رشاو وانا نيات نكاكيو يوم جمر يا فرس له هنا دفني له دنا سملس كذا لا زرو صرفا يا بجوه له تما تعلقين كفت يا دركم على إنه محمد أهم بدر دارون مدر الدرو كذا سملس لك ما دبر يا سانتا بات تبالك تياكم كهيد الله ما لتنا لا أكلوا نا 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 هيد نا كلوا أهم نقدي ياو ندزناو ما دبر ياون يانتا بات تبكتا كتالين كذا وستستوان ما لتنا نقرر هالو تاكلوا سه تا تدلي تا أنا أفر يلبس نوش هاي مام هدلي من ما ده بره أفر باي لبس من دون شجرو تا هاو هون ما ده بره أو خال لبس ما هو ده سما يثنال إن دجنا ده مو ياو كان توي هنال مالن باك نوي كرال مالتنو لازم لما يزرع زر تكما يسات مالتنو يلبس ما هي ده لبهت ياو إن دنيا لم دي مالتنو تا ترونه ترونه كلو هيد كلو كلو تا عايزك تا كلو سن ملس تا نا نا كلو نا نا لا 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 إيه لا هون لا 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 كبت ودون ودون كبت رقتو هيد اهون ايول محمد اهون بقى اندزك امست فر كسرح بهالا ماله نو طيفو مين تباطبو ايه الا ادلا يا تيچي غورغواداو يا طيف معرفيا نات مدبرياو تكبروال بزچ لاي طيف بزچ طيف يترچي بهالا اند تهدالچ كذا كزچ زچ دمو صفاتو ياچي 20 سنتيم يالنا ناتيچي نا يا زرارو عينت ايه نو انداوم قط بلاو مسمروچو يتاغيو نو ايه غلص نو لمانم سو ايچغر ما ادله بهولت بوي مكاكل بهولت بوي مكاكل زرارو الله نا اندزي يا رغن تولو تولو مزرات علبنا ايزك هيت كلو هيت تا ترو نو انغدي شي مام قدم اندا سايهن مجمريا فراوطا كذا يتكتله ماداباريا يادرغ هيده سيملسم ማዳበሪያውን እየደፈረን ሄደው ጥሩ ነው ድርዳራው አንተ የምታካሄደው ድርዳራውን ቅድም እንደነገርከኝ አንተ አምስት ድርዳራ አካሄደህ ነው የምትዘራው በሁለቱም ቦይ ላይ መካከል ላይ እንደምዘራ ነግረኸኛል ግን አንዳንድ ሰው ግን ፍላጎት ካለው ግን ከዚህ በላይ ድርዳራ አካሄደው መዝራት ይችላል ያንተ ግን ፍላጎት ያው ቅድም እንደነገርከኝ ነው ማለት ነው ጥሩ ነው ጥሩ ነው እሺ እንደዚህ ነው የምትዘራው ግን ጤፍ ዋይት ላይ ነው የምትዘራት እስኪ ታሳየኛለህ ደግሞ እስኪ ጤፏን የት ላይ ነው የምትዘራት ጤፏን እሺ አሳያለሁ ፈሮቹን ላቆም ነው ና ኩሎ ና ና ና ከዛ ትከተለኛለህ እሺ መሐመድ ማዳበሪያ እንዳትረሳ እሺ አዎ ምን ጊዜ ማዳበሪያ መቋረጥ የለበትም ዳ وتاكلو داله بقى هون انغدي هتيف زرون ما سايو امستون فرس يقرص نو بامست بامرستو بوي مكاكل سلهونه ميزرو امستو ليقرصو مكنياتون بروچو ياو زرون انداي قبروت مالت نو هيت هايزك كلو አሁን በቃ መሐመድ ይሄ ዘሩም ይዘራው እንግዲህ አምስት ፈራሁን ስመለስ ከመለው በኋላ
لك بزيك بس مروا ما هكل ماله إنه تتايا لي تذا لف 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 يارك مهنو زروام كوستو أموتات اللبات متي أفوان دي ما دابريوا نان دزانو هير كلو هير نه يا زر راسا يا هلا ودي مولي تشرس النهوتا أو دي هم ما كان هنا ما نو ياو كان تناو أو نا كلو نا نا عايزك نانا هيد تا تا كلو نا نا هيد ايش اندي نو اتو كاساي اندي نو غبرنا بالموي اهون ايه امستنيا دردارين ياتناققو نو اهون قدما سدرس تملشيت يافون زرالو طرو نو طرو نو عايزك تا وتا كلو تا وتا زي ከዚህ በኋላ አሁን እንግዲህ አምስት ትዳሮ ጨርሻለሁ አሁን ዘሬ ልጀምር ነው ማለት ነው እሺ አሁን አሳያለሁ ከዘሩ ጋር እንመለስና ከዛ እንመጣለን እሺ ሁሴን ዘሩ እንዴት ነው ተዘጋጅቷል አይደል ሃይላንዱ ዘራ ቀብለኝ ሁሴን እሺ አሁን ዘር ልጀምር ነው አሁን በቃ ከመጀመሪያ እንካ ይሄን ያዝ አሁን ዘር ልጀምር ነው ከመጀመሪያ እንትን ፈር ነው የምጀምረው ጀምራለሁ እሺ የይማ ምን ላይ ነው ያርጉት ያለው ዘሩ ግን አሁን ዘር እየረጨን ያለ ነው መካከል ሴንተር ላይ ነው ከቦይ መካከል ማለት ነው ከድርዳሮና ከሁለት ድርዳሮ መካከል ማለት ነው እየረጨን እየመጣን ነው መሐመድ በልሽ ቶሎ ቶሎ እሺ አረግና አሁን ይሄ ጤፍ ማለት ነው ይሄና ይሄ ከሁለቱ ድርዳሮ ግብ ያለ ነው ይሄ ይሄ ጤፍ ዘር ያርፍበታል ጅረቷ ውስጥ ከሁለት እስከ 3 ሳንቲም ርቀት ገባ ማለት ነው መካከል ያለው ደግሞ 20 ሴንቲሜትር ይሄ ነው በዚህ መሰረት ሳንሳሳት ፊል ለፊት ነው ምን ሄደው እሺ ማለት ከፈር ወደ ፈር ያለው 20 ሴንቲሜትር ጥቀቱ ደግሞ ከሁለት እስከ 3 ሴንቲሜትር ነው ማለት ነው እንደዛ ነው አሁን እንደዚህ ማለት ነው ጤፉን ከረጨን በኋላ ተካሳይ ግብርና አሁን ይሄንን በቦው ውስጥ እየረጨን መጣን ማለት ነው በቃ አሁን እንደዚህ ስናደርገው ማለት ነው ጤፉን ስንረጨው ባውራጣታችን ጫን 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 ስንለው ራሱ ያስተካከለው ይሄዳል ፊል ለፊት አስተያይተን ነው የምንሰራው እሺ መሐመድ ይሄው ግብርናን ባለሙያ ያያየን ነው ሸይማም ጥሩ ነው ግን አሁን ዘሩን በሁለት ፈር መሃል ላይ ዘርተዋል ግን መቼ ነው ታዲያ አፈር የሚለብሰው አሁን ያው ጤፉ እንዴት ነው አሁን ከላይ ተዘራ እንዴት ነው በኋላ እንዴት ይሆናል ለሚለው በኋላ ይሄ ዝናብ ሲጥል ከዚህና ዝናብ ሲጥል ከዚህና ከዚህ ያሉት ድንበሮች ቀልጠው ያለብሱታል ከዛ ጤፉ አፈሩን እየፈነቀለ ይወጣል ያው ጤናማ ጤፍ ይወጣል ማለት ነው ከእንትን ከበስመር በስመር ርቀቱ ይሄው 20 ሴንቲሜትር ነው ይሄው እንደዛ ነው አሁን መሐመድ ከበስመር እንዳትወጣ በትክክል እየዘራን ቶሎ ቶሎ ማልበስ አለብን ወደ በሮቻችን እንድንመለስ እሺ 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 ጥሩ ነው ሸይማም በደንብ እየሰራችሁ ነው ያላችሁት ምንድነው ግን ጠቀሜታ በመስመር መዝራቱ በበስመርማ መዝራት ያለው ጥቅም አቶ ካሳይ አንደኛ አቶ ካሳይ ይሄ በበስመር መዝራት ጠቀሜታው ለኛ ላርሶ አደሩ ምርትና ምርታማነትን ይጨምራል እንደገና ባረም ሰዓት በቃ ቡቃያው ሳይነካካ ሰው ሳይረጋግጠው ለማረም አመች ነው እንደገና ደግሞ ድንገት ተባይ ቢፈጠር መድኃኒት መከላከል ለመርጨት ይመቻል ከዛ በቃ አራተኛ ደግሞ ያለው ጠቀሜታ በጣም ዘርን ይቆጥባል ተብዙ ዘር ብክነት ይጠብቃል አርሶ አደሩን ማለት ነው ሸይማም በጣም ጥሩ ነው ጠቀሜታውን በደንብ ነግረናል ግን ይሄን ጠቀሜታ ለማግኘት ስንዘራ ማድረግ ያለብን ጥንቃቄዎች አሉ ወይ? በስተመጨረሻ ደግሞ የምታስተላልፈው መልእክት አለ እሱን ብትገልጽልን። ሳደሩ መጀመሪያ ጥንቃቄ ማድረግ የሚገባው ማዳበሪያውን ሲዘራው
ከወንዙ ውስጥ ማረፍ አለበት ከድርድርና ድርድር ርቀት ደግሞ በ20 ሴንቲ ሜትር ነው የዘርና የዘሩ ርቀት ማለት ነው ከዛ እንደገና ጤፉ የሚያርፈው ደግሞ ጎርጓዳ ውስጥ ከ2 3 ሴንቲ ሜትር ርቀት ላይ ታርፋለች በቃ ዘሩ በዚህ መሰረት ነው የሚዘራው ማለት ነው ለአርሶ አደሩ ጥንቃቄ ሊያደርግ የሚገባው በውልክ እንደዚህ ያው እንደዚህ ነው የሚደረደረው አርሶ አደሩ ላስተላልፍ የምፈልገው የቴክኖሎጂ ጥቃሞትን አንደኛ ይሄ በስመር መዝራቱ ትልቅ ምርትና ምርታማነትን ይጨምራል ማለት ነው ከዛ እንደገና እርሻን በፊት ደጋግሞ አርሶ በትክክል ያው እርሻ ምርትና ምርታማነትን መጨመር ይችላል ከአርሶ አደሩ የሚጠበቀው ሁሉም አርሶ አደር በዚህ በመዳበሪያና በጤፍ ዘር በበስመር ቢጠቀም ውጤታማ ይሆናል ቀጥታ የዘር ብክነትን ይቀንስለታል ሁለተኛ የቤተሰቡና የልጆቹን ምግብ ዋስትና ያረጋግጣል ብዬ ነው ማምነው እንደኔ ማለት ነው እና ይሄ በትክክል አርሶ አደሩ አደራ ብዬ ምለው እስከመጨረሻ ይሄ ያለ መስመር ያለ መዳበሪያ የሚዘራ ሰው በውስጣችን እንዳይኖር ነው ለቀጣዩ አመት ዘንድሮም ያው ትክክለኛ አርሶ አደሩ እየገባው ነው ያለው ጨርሻለሁ ሾው እንግዲህ በመስመር አዘራር ዘዴን የጤፍን በመስመር አዘራር ዘዴን ለሌሎች አርሶ አደር ተሞክሮን በማሳየቶ በጣም ነው ማመሰግነው ሌላ ጊዜ እንግዲህ እንገናኛለን ሾው እሺ እናንተም ደናው ነው ተማያና ዲጋፋችሁ ደናው ነው ደናው ነው እሺ ደናው ነው እሺ ደናው ነው እናንተ ሃይላንድ ሙላ እናንተ ያንተ ነው ሃይላንድ ያለው እሺ እሺ ሙላና ሶሎ ይዘውና እሺ ዘር ጤፍ በመስመር ስንዘራ መተግበር ያለብን ዋና ዋና ተግባራት አንደኛ እርሻችን ከሶስት ከአምስት ጊዜ ደጋግመን ማረስ እንዳለብን ነው በሁለተኛ ደረጃ የዘር መጠን ከሶስት ከአምስት ኪሎ ግራም ማለት ምርጥ ዘር መጠቀም ይችላል የአካባቢ ዘር ከሆነ ደግሞ አበጥረም መጠቀም እንደምንችል ማዳበሪያ ዳፕ ኤንፒኤስ አንድ ኩንታል ለሄክታር መጠቀም እንዳለብን በመስመር መካከል 20 ሴንቲሜትር መሆን እንዳለበት ይሄ መገንዘብ ይጠበቅብናል ሌላ በመስመር ስንዘራ ሃይላንድ መጠቀም እንዳለብን ማለት ዘሩ እንዳይበዛ በሃይላንድ መጠቀም እንዳለብን ዳፕ ሙሉ በሙሉ በዘር ጊዜ እንጠቀማለን ስንጠቀም በአፈር ማልበስ እንዳለብን ነው ማዳበሪያ በሚጨመርበት ጊዜ እርጥበት መኖር እንዳለበት ይሄንን መወሰድ ያለበት ዋና ዋና ተግባራት ናቸው ሄደ